ስለ ምርጫው አንድ ሁለት ነጥብ እናነሳለን። ስለ ተፎካካሪ ፓርቲዎች ቅድም የተናገሩት ነገር ነበረ። በአሁኑ ጊዜ እንደ ኢትዮጵያ ውስጥ በቀደም አንድ ዶኩመንት ሳይ ነበር የምርጫ ቦርድ የተፎካካሪ ፓርቲዎች የእጩ ምዝገባ የወጣ ዶኩመንት ነበረ። አንዳንድ ድምጻቸው በጣም የሚሰማ የፖለቲካ ፓርቲዎች 100 ሰውም ለእጩነት አላቀረቡም። አጠቃላይ እንደ በሀገራዊ ደረጃ ብናይ የብልጽግና ፓርቲና ከዛ ቀጥሎ ኢዜማ ነው ነው በርካታ ተፎካካሪ እጩዎችን ያቀረበው ማለት ነው። እንዴት ታዩዋል ይሄን ነገር? እነኚህ ኢትዮጵያ ውስጥ እነኚህ ተፎካካሪ ፓርቲዎች ለኢትዮጵያ መፍትሄ ነው ይዘው የመጡ ያሉ ወይስ አንዳንድ ሰዎች እንደውም ችግር ይዘው የመጡ ነው የሚሉ አሉ? ፖለቲካ ሌላ ነገር አይደለም። ፖለቲካ በመክንያት ላይ የተመሰረተ ያንድን አገር ሁለንተናዊ ችግሮች በተለያዩ ዘርፎች ያሉትን እንዴት አድርገህ እንደምትፈታቸው በዝርዝር የምታስቀምጥበትና ያንን ሐሳብህን ወደ ተግባር የምትቀይርበትን ቅድ ይዘህ የምትመጣበት ነው። ሌላ ነገር የለውም ፖለቲካ። ከዚህ ውጪ ምንም ሌላ ነገር የለም። ይሄንን ለማድረግ የተዘጋጁ ፓርቲዎች አሉ ወይ የሚለው እኮ በተጨባጭ መታየት ይችላል። ኦኬ፣ ፓርቲዎቹ ሰው ማያውቀው እኮ ችግር አይደለም አገሪቱ ያላት። ቅድም ነካክ ዘርዝናቸዋል እኮ ነካነካ አድርገናቸዋል። የግብርናው ችግር፣ የኢንዱስትሪ ችግር፣ የትምህርት፣ የጤና ችግር፣ የመኖሪያ ቤት ችግር፣ የስራ አጥነት ችግር ማአት ናቸው። በእነዚህ ጉዳዮች ላይ ዘርዝሮ ያቀረቡት ነገር እስከሌለ ድረስ እነዚህ የፖለቲካ ድርጅት ነን የሚል ስም ለራሳቸው ይወሰዱ እንጂ በእኔ ደፊኒሽን የፖለቲካ ድርጅት አይደሉም። ምን እንደሆነም አላውቅም። እድር እንዳትለው እድር የራሱ ፐርፐዝ አለው። ሌላ እቁብ እንዳትለው ገንዘብ እያዋጡ የሚኖሩ ሰዎች አይደሉም ያሉ። የፖለቲካ ድርጅት ነኝ ብለህ የፖለቲካ ድርጅት ሊያደርግህ የሚችለው እሱ ከና ካደረጃጀት የራሳቸው ጉዳይ ስለሆነ ነው እንጂ የተውኩት ካደረጃጀታቸው ጀምሮ ምን ያህል ኢንተርናል የውስጥ ዲሞክራሲ ያላቸው፣ ምን ያህል በራሳቸው ስርዓት ያለው ህገ ደንብ አላቸው፣ ምን አይነት ፕሮግራም ከፖሊሲ በፊት ፕሮግራማቸው ለመሆኑ የአገሪቷን ተጨባጭ ሁኔታ ግምት ውስጥ ያስገባ ነው ወይስ ከየትም ለዘመናት ፕሮግራም ሲያወጡ ከነበሩ ድርጅቶች እየተቀዳ የተገለበጠ ፕሮግራም ነው ያለ? ከፕሮግራም አልፎ ፖሊሲ፣ ቅድም ያልናቸው ነገሮች ላይ በፖሊሲ አያቆምም ፖለቲካ። ፖሊሲ በጣም ጥቅል የሆነ ነገር ነው። ወደ ምርጫ ስትገባ የሚቀጥለው 5 ዓመት ስልጣን እንድትይዝ ነው ህዝብ ከመረጠህ እድል የሚሰጠ። በዛች 5 ዓመት ውስጥ የምትሰራትን ነገር መጥነህ ደግሞ ማስቀመጥ አለብህ። ስንት ትምህርት ቤት እገነባለሁ፣ ስንት ዩኒቨርሲቲ እገነባለሁ፣ ምን ያህል ኪሎ ሜትር መንገዶች እሰራለሁ፣ ምን ያህል ወጣት ከስራ አጥነት ችግር አወጣለሁ ብለህ ታስቀምጣል። እሱን ስታስቀምጥ ደግሞ ዝም ብለህ እንደፈለግከው ህዝቡን ለማጭበርበር ቁጥር ዝም ብለህ አይደለም የምትደረድሩ። ከሀገሪቱ አመታዊ በጀት በተለያዩ ቦታዎች ላይ ልታውለው ከምትችለው ሀብት ጋር አያይዘ ነው። የትምህርት ባጀት 1 ቢሊዮን ይሆናል። ከዚህ ውስጥ ይህንን ያህሉ ለዩኒቨርሲቲዎች፣ ይህንን ያህሉ ለአዳዲስ ትምህርት ቤት ግንባታዎች፣ ይህንን ደምረህ አንድ ላይ ከሀገሪቷ በጀት እንዳይበልጥ አድርገህ ሂሳብ አስቀምረ ማስቀመጥ አለብህ። ከዛ ማለፍ ከጀመርክ ከየት እንደምታመጣው ለህዝብ መንገር አለብህ። የሀገሪቷ ኢኮኖሚ ስለሚያድግ ከዛ 1 ቢሊዮን ብር እናገኛለን፣ ታክስ በመጨመር ተጨማሪ ገንዘብ ከዚህ እናገኛለን። ስለዚህ ይሄ ትርፍ ገንዘብ የሚጠይቀውን ከዚህ በምናገኘው ነው የምንሰራው ብለህ እቅጫዋን አስቀምጠ ነው ምትገባ። ፖለቲካ ይሄ ነው። ፖለቲካ ዝም ብሎ እየተሰበሰበ የፈለገውን ነገር እየቀባጠረ ድርጅት ነኝ እያለ የሚሄድበት ነገር አይደለም። አንድ የመጨረሻ ጥያቄ ስለ ምርጫ ኢትዮጵያ። አሁን ነው በአንተ አስተያየት ኢትዮጵያ ውስጥ አሁን መሬት ላይ ያለው ተጨባጭ ሁኔታ ነጻ፣ ፍትሐዊና እንደ ታማኝነት ያለው የሚባለውን ምርጫ ማድረግ ይቻላል? ይሄ ከባድ ጥያቄ ነው። በእኔ አሰስመንት በምንም አይነት መንገድ ልታደርገው አትችልም ሙሉ በሙሉ። አሁን የሚመጣው ክርክር ትልቅ ችግር የሆነ ያለው ምርጫ ባለማድረግ የምንፈጥረው ችግር ይበዛል ወይስ ባለማድረግ የምንፈጥረው ችግር ይበዛል? በመንግስትና በተወሰኑ የፖለቲካ ድርጅቶች አይን ምርጫ አለማድረግ የበለጠ ችግራችን ያወሳስበዋል የሚል ነው። ስለዚህ በአስቸጋሪ ሁኔታም ሙሉ በሙሉ ተቀብለውታል መንግስትም፣ አይ ቲንክ ተቃዋሚ ድርጅቶችም ተቀብለውታል ሙሉ በሙሉ ነፃ ገለልተኛ የሆነ ፍጹም የሆነ ምርጫ አይደረግም ብለዋል። በዛ ላይ እኔም ልዩነት የለኝም ያለው
በተወሰነ ደረጃ ችግር የሚኖረው በገለልተኝነት በነጻነት እና በምን ላይ ሊኖረው የሚችለው ነገር ይኖራል። ግን ይሄንን ነገር በበለጠ ሞር ነጻ ገለልተኛ እንዲሆን በማድረግ ምን ያህል መንግስት ራሱ ቁርጠኛ ሆኗል? ተቃዋሚዎቹ ምንም ማድረግ አይችሉም። ምክንያቱም ያካባቢውን ጸጥታ ኃይል አይቆጣጠሩ። ተቃዋሚዎቹም ችግር እየሆኑ ነው። አቶ እንደርጋቸው አሁን በአንዳንድ በክልሎች አሁን ለምሳሌ እንደዚህ የማይነ ፓርቲ አሁን አንዳንድ ክልል ሄዶ ነው ስብሰባ እንኳን እንዳያደርግ ሲከለክል የነበረው መንግስት ሳይሆን ሌሎች ተቃዋሚዎች ናቸው። ገባኛል። ሶ አሁን ይሄ ኃላፊነት የመንግስት ብቻ ሳይሆን ይሄንን አሁን ለዚህ የተቃዋሚዎችስ ኃላፊነት ምንድን ነው? ሁለት ነገር እናርክ። ትልቁ እንዳቅማቸውን ሁሉ ለመሰጠት ያለበት ትልቁ ኃላፊነት የመንግስት ነው። ምክንያቱም ደህንነቱንም ሰራዊቱንም በየክልሉም ያሉትም ልዩ ኃይሎች፣ ሚሊሻዎች፣ ፖሊሶች በዚህ ምርጫ መንግስት የገዥውን ፓርቲ ወግ ነው ሌላውን ችግር ላይ በማይጥል መንገዱ እንዲሄዱ መመሪያ በመስጠት በመቆጣጠር ለራሱም እንኳን የምርጫ ውጤት በጎ አስተዋጽኦ ባይኖረውም ዲሞክራሲ በአገር ላይ መኖር አለበት ብሎ እስካሰበ ድረስ ደግሞ እያሉ ነው እና በተግባር ነው የምናያቸው። ትልቁን ኃላፊነት ወስደው ምህዳሩን በሁሉም ክልሎች ለተቃዋሚ ፓርቲዎች የማስፋት ኃላፊነት መንግስት ላይ ያንን በሚያደርግበት ሰዓት ላይ ሌላው መንግስት ማድረግ ያለበት አንድ ተቃዋሚ አንድ ቦታ ላይ በሚሄድበት ሰዓት ላይ ሌላ ተቃዋሚ የሚያቆመው የሚከለክለው ሆኖ ቅድም እንዳነሳው እሱንም ቢሆን የመቆጣጠር አደብ የማስገዛት ስልጣን ያለው መንግስት ነው። ስለዚህ መንግስት ሁለት ነው። በራሱም በኩል ያለውን ተቋማት መቆጣጠር መቻል አለበት። በተቃዋሚ በኩልም የዲሞክራሲ ምህዳሩ ለማጥበብ ሰዎች እንዳይንቀሳቀሱ፣ እንዳይናገሩ፣ እንዳይቀሰቅሱ በማድረግ ይከለክላሉ የሚል ተቃዋሚንም ስርዓት ባለው መንገድ መቆጣጠር አቻለ። ከዛ እንደገና አልፎ ቅድም ያልከው የፖለቲካ ድርጅቶች ሁሉም ለውድድር ነው የገቡት ያለው፣ ህዝብን አምነናለሁ የሚሉት ያለው። ስለዚህ እነሱም ቢሆኑ የትኛውን ፓርቲ ተፎካካሪ ፓርቲዎች እርስ በርሳቸው ይሁን እነሱን የሚፎካከረውንም የገዢ ፓርቲ ከምክንያት ላይ ሰላማዊ ከሆነ መንገድ ውጪ በህዝብ ፊት በሀሳባቸው ለማሸነፍ ከሚያደርጉት ውጪ በሌላ መንገድ መሄድ ዴሞክራሲያዊ የሆነ አሰራር እንዳልሆነ አግባብ እንዳልሆነ ሊያውቁትና ለዚህ አይነቱ አካሄድ ተገዢ መሆን አለባቸው። በተለይ የፖለቲካ ፓርቲዎች በጋራ ያወጡት የራሳቸው የመተዳደሪያ ደንብ አላቸው። እሱንም ያጠቃልላል ማለት ነው። እሱ አሁን ምንድን ነው ማድረግ ያለባቸው? በጋራ የተስማሙትን ነገር በሙሉ የሚጥስ አዶኖ ማሰሪያና ማስገደጃ ነገር ካለው ስምምነታቸው አላቅም፣ በአደባባይ ፓርቲው በማህበራቸው አማካኝነት ያንን የሚሰራ ፓርቲ በአደባባይ ህዝብ እንዲያውቀው መደረግ መቻል አለበት። ከዛም አልፎ ይሄ አካሄድ ህገ ወጥ ነው ብሎ ከታሰበ ከነሱ መተዳደሪያ ነው ስምምነት ደንብ ውጭ ከሆነ ህጋዊ እርምጃ መንግስት እንዲወስድ እስከ መጠየቅ ድረስ መሄድ መቻል አለባቸው። እኔ የኢትዮጵያ ህዝብ ድሃ እንጂ ደደብ አይደለም የሚል እምነት አለኝ። በደንብ አድርጎ የማን የትምህርት የማን የጤና የማን የመኖሪያ ቤት የማን የወጣት ስራ ለማቃለል ሀሳብ ከየት ካንዱ የተሻለ ለመሆኑ በሚገባ መመዘን የሚችል ህዝብ አላት ኢትዮጵያ ብዬ ነው ማስበው። ችግሩ እዛ ላይ እንዳይደርስ ተደርጓል ያለው በጋራ በመኖር በአንድ ሀገር ውስጥ የሚበጃውን የሚያገኘውን ጥንካሬ በመከፋፈል ሰላም ማግኘት እንደማይችል ማለቂያ ወደ ሌለው የአንዳንዷ ሜትር መሬት ይገባኛል ጥያቄ ለሺ ዓመት እንደሚዋጋ እና የበለጠ ሲኦል ውስጥ እንደሚወድቅ በደመነፍሱ የሚያውቅ ህዝብ ያለበት ሀገር ነው። በዛ አጀንዳ ብቻ ድምፅ ይሰጣቸዋል የሚል እምነት የለኝም። ያለ ከታች እስከ ላይ ይህንን ነገር የተረዳ ህዝብ ነው ብዬ ነው የማስበው። የአንዳንድ ቦታ ጫጫታዎችን እንሰማለን በሚዲያዎችም ላይ ነው። ከመንግስት ባለስልጣናትም አሁን በኢትዮጵያ አትፈርስም የሚባል ነገር ደጋግሞ ነው ጠቅላይ ሚኒስትሩም ደጋግሞ የሚሉት ነው። ሌሎቹም አሁን በቃ እነኚህ እንደዚህ አይነት ነገር አሁን አገሪቷ እየፈረሰች ነው፣ ይሄ በቃ የመፍረስ እንደዚህ አይነት ነገር ብዙ ይወራል። አቶ እንደርጋቸው እንዳንተ አስተሳሰብ አሁን ባለው ሁኔታ እንዲሁ የኢትዮጵያ አንድነት አደጋ ላይ ነው ማለት ይቻላል? በተወሰነ ደረጃው አደጋ ላይ ነው፣ ግን ዝም ብሎ አትፈርስም በሚል መፈክር ብቻ አለመፍረስን መቋቋም ትችላለህ ብዬ አላስብም እኔ።
ስራ መስራት አለበት። ስራው ደግሞ እኔስ ካሁን ድረስ እየታየኝ ያልመጣ ስራ የዚህ ሀገር ባለቤት የሆነውን ስፋት ያለውን ማህበረሰብ ህዝብ በብዙ ጉዳዮች በባለቤትነት የሚሳተፍበትን ሁኔታ አለማመቻቸት ነው አገሪቷን የሚያፈርሳት የሚል ስጋት ነው ያለኝ። ለውጡ ከመጣ ጀምሮ ኢንሲስት ማደርገው የመንግስትን መዋቅር ተጠቅሞ ሰላምና መረጋጋት ማምጣት አይችልም፣ ያገር ህልውና ማስከበር አይቻልም። በየቦታው የሚሽለኮልኩትን የተለያዩ የአገሪቷ ጠላቶች በውጭም የተገዙም ይሁኑ የውጭ ሰዎችን የሚወቀጣጠር አይቻልም። ህዝብ ሙሉ በየአካባቢው ያለውን ኃላፊነት ቢሰጠው አሁን ያልካቸውን ነገር ብቻ አይደለም ያለው እየተስፋፋ የመጣን ሙስናንም ጭምር በየመስሪያ ቤቱ የምታየውን በየአስተዳደሩ የምታየውን ኮራፕሽን የመሬት ወረራ የሚባለውን ህገወጥ የሆነ ነገር የአንድ ወረዳ ህዝብ እኮ እዛ አካባቢ ያለውን መሬት ጭምር አግባብ በሆነ መንገድ መሰጠት አለመሰጠቱን መቆጣጠር የሚችልበት የራሱ አደረጃጀት ቢኖረው በአንድ በኩል የመንግስት አካል ስራውን ይሰራል፣ በሌላ በኩል ግን ይሄ ነገር በአግባቡ ተሰጥቷል ወይ የሚል የአካባቢው ህዝብ ተሳትፎ ሌባውን ማስቆም የሚችልበት ሁኔታ አለ። የመንግስት ደህንነት ተሰባስቦ የፈለገው ጉልበት ሰጥተህ አዲስ አበባ ከተማ ውስጥ ኢሊጋሊ መሳሪያ የሚሸጥን ሰው መሳሪያ ለመጥፎ ተግባር ለማዋል የሚንቀሳቀስን ሰው እያንዳንዱ ሰው ማወቅ የማይችልበት ሁኔታ አለ። እያንዳንዱ ቀበሌ ግን የራሱን ሰላምና መረጋጋት እንዲህ አይነት ችግር ፈጣሪዎችን የሚቆጣጠርበትን እና ከመንግስት ጋር ሆኖ የሚሰራበትን አደረጃጀት ብታመጣ ማንም ሰው መሳሪያ እያንቀሳቀሰ የሚሄድበት ሁኔታ አይኖርም። በብዙ መልኩ ህዝቡን በዚህ ደረጃ አለማሳተፉ የሀገሪቷን ባለቤት የሰላሙም የህግ ማስከበሩን ባለቤት የመልካም አስተዳደርም ባለቤት ይሄ ህዝብ እንደ ፓስት መንግስት እንዲህ አይነቱን ህዝብ በሚጠቀምበት ሰዓት ላይ የመንግስትና የገዢ ፓርቲ መሳሪያ በማድረግ የፈለጉትን የራሳቸውን አጀንዳ ማስፈጸሚያ ስላደረጉት የዚህ አይነት አደረጃጀት ላይ በተወሰነ ደረጃ ጥርጣሬ አለ። ይህ አደረጃጀት ግን ጀኑን ከሆነ ዴሞክራሲ ጋር ከተሳሰረ አገሪቷን ከፈተና የሚያወጣት አገሪቷን ሊያጠፋ ከሚችለው ኤሊት ነፃ ሊያወጣው የሚችለው የዚህ አይነት ህዝብ አደረጃጀት ኖት የብልጽግና ፓርቲ መዋቅር አይደለም ወይ የመንግስት መዋቅር አይደለም። ትልቁ ጉልበቴ ነው። የውጭ ጠላቶች በኢትዮጵያ ላይ የሚያደርጉትን ማንኛውንም ተንኮልና ጥቃት በሚሊዮን የሚቆጠር ሰው ተባብሮ ምንም ልታደርጉን አትችሉም፣ የዚህ ሀገር ባለቤቶች እኛ ነን፣ የኢትዮጵያ መንግስት ሳይሆን እኛ ነን፣ እኛ ደግሞ በታሪካችን እናንተን የማሳፈር ጉልበት እናቅማለን፣ የፈለገው ችግር ቢኖር በአንድነት ቆመን እናስቆማቸዋለን የሚል ነገር ነው የሚያሸማቀቃቸው በመንግስትና በዲፕሎማት ደረጃ ከሚሰጥ መግለጫ የበለጠ። እና ህዝቡን በደንብ አሁን እያየን ያለ ነው የውጭ በተለይ የውጭ ጣልቃ ገብነት የሚለው መጨረሻ ላይ አንተ ያነሳው አቶ አንዳርጋቸው በጣም አሳሳቢ እና ብዙ እየተወራ ያለ ነገር ነው። አንዳንድ ሚዲያዎች ላይ እንሰማለን እንደ የአሜሪካ መንግስት የዩሮፒያ ዩኒየን ከአሁን በፊት እኛ በእድሜያችን አላየንም እንደዚህ አይነት ጫና በኢትዮጵያ መንግስት ላይ ሲደረግ ማለት ነው። እንዴት አይዋለን? በጣም ትልቅ ጥያቄ ነው። አንደኛ ነገር ለምንድን ነው እንዲህ አይነት ጫና ከዚህ በፊት አንድክ እንዳልከው ሆኖ ማያቅ ነገር እያየን ያለ ነው የሚለውን ነገር መመለስ ይጠይቃል። ሪሊ ኢትዮጵያ ውስጥ ያለው ሁኔታ ባለፉት 27 ዓመት እዚህ ሀገር ላይ ወያኔ ሲፈጥር ከነበረው ሲያረግ ከነበረው ሁኔታ የከፋ ሆኖ ነው እንዲህ አይነት ነገር በሰብአዊ መብት ስም በዲሞክራሲ ስም አሜሪካኖች አውሮፓውያኖች ይህን ነገር የሚያደርጉት አይደለም። 27 ዓመት ሙሉ አድርገውት የማያውቁት ህዝብ ሲዘረፍ፣ ሲገደል፣ ሲሰደድ በሚሊዮኖች ቃል ተናግረው የማያውቁ ናቸው አሁን ይህን እያደረጉ ያለው። አንዱ የመንግስት ለውጥ እዚህ ሀገር ላይ እና አቅጣጫው ያሳሰባቸው መስሎኛል። ምን ማለት ነው? ባለፈው በቀደም ብሎ በነበረበት ሰዓት ላይ የአናሳ ቡድን መንግስት ነው የነበረው። ያንን መንግስት እንደፈለጉ ማዘዝ መቆጣጠር የሚችሉት መንግስት ፍላጎታቸውን በዛ መንግስት ማስፈጸም የሚችሉበት መንግስት ነው። በዛም የተነሳ ፍላጎታቸውን ሲያስፈጽም ይሄ አንዳንድ ቀን በፓርላማ መለስ የሚናገረውን ነገር ትተ በዋነኛነት ሪሊ የምዕራብ ጥቅም አስፈጻሚ መንግስት ነው የነበረው። ከነሱ ቁጥጥር ውጭ የትም መሄድ የማይችል ነው። ለዚህ ነው እርዳታውም ሲጎርፍለት የነበረው። ለዚህም ነው በሀገሪቷ ውስጥ ምንም አይነት የሰብአዊ መብት ችግር ቢኖርም ጉዳያቸው አልነበረም። የነሱ ሁልጊዜ ምዕራብ መንግስታት እኮ ታሪካቸውን በደንብ ከተመረከት ከለየለት እንደ ከብት ሰው ከሚያርድ መንግስት ጋር ሲሰሩ ነው የነበረው ያለው። ከፋሽስት መንግስቶች ጋር ሲሰሩ ነው። ዴሞክራሲያዊ የሆኑ መንግስቶች ገልብጠው የፋሽስት መንግስት ያቆማሉ ጥቅማቸው የማይከበር ከሆነ።
አርገውታል እንደ ቺሊ ላይ አሁን ኢትዮጵያ ውስጥ ያለው ሁኔታ እንደዛ አይነት አካይ ነው ማለት ይቻላል ኢትዮጵያ ውስጥ ያለው ሁኔታ አካሄዱን አልወደዱት ሞር ሀገራዊ የሆነ ነገር ወያኔ በታትኖት የነበረውና ለውጪ መንግስታት እንደፈለጉ መገልገያ የሚሆነውን ሀገራዊ ፖለቲካ ድባብ የሚቀይር ነገር ኢትዮጵያ ክፍፍሏ ቀርቶ ወደ አንድነት መሰባሰብ ከጀመረች የነሱ እርጥባን ተቀባይ ከመሆን ነፃ የምትወጣበትን የኢኮኖሚ አቅጣጫ መተለም ከቻለች ለነሱ ማተስማማ ሀገር ናት ኢትዮጵያ ደግሞ ለነሱ ማተስማማ መሆን ከጀመረች ምስራቅ አፍሪካ ለነሱ ማይስማማ ቀጠና ነው የሚሆነው ያለው ከዛ አልፎ አፍሪካ ለነሱ ማይስማማ ቀጠና ነው ኢትዮጵያን በመሳሌነት የሚመለከት አፍሪካ ኢትዮጵያ ውስጥ በጣም ጠንካራ የሆነ ዲሞክራሲ ተገንብቶ ኢትዮጵያ በፍጥነት ኢኮኖሚ ያደገች ባለችበት ሰዓት ላይ በአካባቢ ያሉ ሀገሮች ህዝብ ያፈኑ በድህነት የሚኖርበት ሁኔታ በምንም አይነት መንገድ አይቀጥልም ከዚህ የሚነሳ ነገር አፍሪካን የሚያጥለቀልቅ ነው አፍሪካውያንም ሁሉ ግዜም ኢትዮጵያን እንደ ሞዴል አድርገው ነው የሚያዩት ያለው ስለዚህ ይሄ በረጅሙ የነጮቹ ስትራቴጂ አደገኛ የሆነ አካሄድ በዚህ የተነሳ የስጋት ውስጥ የገቡበት ነው ጥቅማችን ፈጽሞ ማያስከብር መንግስት የመጣበት ሁኔታ ነው ብሎ ነው የሚያስቡት ሁለተኛ ያ ቀድሞ ጥቅማቸውን ሲያስከብር የነበረ ወያኔ መንግስት ከፍተኛ የሆነ ቁርኝት አለው ከነዚህ መንግስታት ጋራና ከነሱ በእነዚህ መንግስታት ስር ካሉ ተቋማት የሚዲያ ተቋማት በትል የተለያዩ የፖለቲካ ሰዎች በትል የተለያዩ የዓለም አቀፍ የሆኑ ድርጅቶች ከፍተኛ ቁጥር ያለው የወያኔ ሰዎች ናቸው በተለያዩ የዩኤን ድርጅቶች ቁጥራቸውን ብታመጣ ተባይት ትችላለህ አሁን ቴድሮስ አዳኖም የጤና ድርጅቱ ላይ መቀመጡ አይደለም ከሱ በታች ስልጣን ያላቸው በተለያዩ የዩናይትድ ኔሽን እና ሌሎች ዓለም አቀፍ ድርጅቶች ውስጥ የሰገሰጓቸው ሰዎች ስልጣን ላይ በነበሩበት ጊዜ ባላቸው አማራጭ ተጠቅመው ብዙ ሰዎችን እንደነደሩ ብዙ ናቸው በጣም በጣም ብዙ የኢትዮጵያ መንግስት በተወሰነ ደረጃ ድጋፍ ካልሰጣቸው ሰዎች ዩኤን ውስጥ አይሰሩ ስለዚህ ያንን ድጋፍ ለራሳቸው ሰዎች እየሰጡ ነው እነዚህ ሁሉ በዚህ ድርጅቶች ይሰራሉ ከፍተኛ የሆነ የኢትዮጵያ ህዝብ የተዘረፈ ገንዘብ በተለያዩ የውጪ በዩሮ በፓውንድ በዶላር ደረጃ ውጪ አከማቹታል ያንን ድሮም ቢሆን የተለያዩ ጋዜጠኞች ሲገዙበት እንደነበር አቃሉኛል ጋዜጠኞችን እዚህ ሀገር ያመጡ በሆቴሎች ያስተኙ ትራንስፖርት ወጪያቸውን እየሸፈኑ ሌላው ቀርቶ ሰታ ክራቢስ ከመሆን ድረስ የወያኔ ደህንነት ሰዎች የሄዱባቸውን የሚዲያ ሰዎች አቃሉኛል እዚህ ሀገር ላይ በዚህ ደረጃ ግንኙነት ያላቸው ሚዲያ ተቋማት ውስጥ አሁን ጋዜጠኞቹ አሁንም የቀጠለ ከፍያ ለውጭ ሀገር ቆ ሎቢስት የሚሰራው በብር ነው ጋዜጠኛ መግዛት ይችላል እንትን እንዳይመስልን ልክፈረንጆች ስለሆኑ ብቻ እንዲበቀላሉ ኮራፕት አይሆኑ ብለን እንዳናስብ ከፍተኛ የሆነ በገንዘብ ላይ ተመሰረተ ስራ መስራት ይችላል የኢትዮጵያ ህዝብ ሀብት ተዘርፎ በዚህ ደረጃ ስራ ላይ ይዋለ ያለበት ሁኔታ ነው ያለው ይሄ አንዱ ሌላው መረሳት የሌለበት ተጽኖን የሚያመጣው ከኢትዮጵያ ጋር ከዚህ አባይ ግድብ ጋር በተያያዘ መንገድ በኢትዮጵያ መንግስት ላይ እነዚሁ ጋዜጦች እነዚሁ የመረብ ተቋማት የሚያናፈሱት ነገር ይያናፈሰ ከአባይ ግድብ ጋር ቀጥታ አይደለም የሚያደርገው ያለው ይሄ በውስጥ ለውስጥ የኢትዮጵያ እንደ አይነት ያደረገች ነው ሰባዊ መብት ይገፈፋል ዲሞክራሲ እንዲሆኗል በሚል በውሸት የሚመጡትን ዜናዎች እንደ እውነተኛ ዜና ተደርቦ የሚያሰራጭ እና አውሮፓና አሜሪካ የበለጠ ጣልቃ በኢትዮጵያ እንዲገቡ ስራ የሚሰራ የግብጽ አይነት መንግስት አለ የግብጽ መንግስት ቀላል መንግስት አይደለም ገንዘብ አለው የሰው ኃይል አለው እና በተለያዩ ልክ ኢትዮጵያንን ያህል ጉልበት ከፈጠረች በተለያዩ ተቋማት ውስጥ የግብጽ መንግስት ያለውን ጉልበት መመልከት ይችላል እነሱ ደግሞ ተጨማሪ ነው ሌላው ደግሞ እንደገና ከዚህ አልፎ የወያኔ ሰዎች በውጭ ያሉት ቀደም ብሎም የጀመሩት ሊሆን ይችላል ያለው ከግብጽ ጋርም በመመሳጠርም አንድ ላይ የሚሰሩትም ነገር እንደሚኖር ምክንያቱም እናቃቸዋለን እኔ ከሞትኩ ሰርዶ አይብቀል አይነት አቲቲዩዳቸውን አይተናል በተለያየ ወቅት አሁንም ያንን ነገር ከግብጽ ጋር አንድ ላይ በመስራት ከሱዳን ጋር አንድ ላይ በመስራት የሚሄዱበት አቅጣጫዎች አሉ። እና እነዚህ በሙሉ አንድ ላይ ተደምረው ነው አገሪቷ ላይ ጫና እየፈጠረ ነው። ምንድነው አሁን እንደ ቀደም ሲሉ እንደነበረውና you know እንደሚባለው ነገሩ እንደ አደዋ ጊዜ አይደለም። ያን ጊዜ በነበረ ጀግንነት አሁን ያለው ተጨባጭ ሁኔታ ማየት ያስቸግራል። ትልቅ መስዋዕትነት ተከፍሎ ያን ጊዜ ኢትዮጵያን ሊወር የመጣ ጠላት ተሸንፎ ተመልሷል ማለት ነው። ታሪክ ሆኖ ነው የቀረው። ታሪክ ነው። ለብዙዎቹ የአፍሪካ ሀገራት እንደ አርአያነት ሲታይ ነው የኖረው።
ዛሬ ላይ ሆነን ስናይ ግን አሁን ያለው ሁኔታ ተለውጧል። ዓለም ተለውጣለች። አሁን ባለው ከዓለም ተጨባጭ ሁኔታ ኢትዮጵያን እንደ መንግስት የኢትዮጵያ ህዝብ የኢትዮጵያ ወዳጅ ሆነ በውጪም በአገር ውስጥም የሚኖር ኢትዮጵያዊ ምንድነው ማሰብ ያለበት? ዋናው ትልቁ አገር ውስጥ ነው። በውጪ ያለው የሚሰራውን ሰሞኑንም ያየ ነው። ብዙ ነገሮች መስራት ይችላል። በአደባባይ ተቃውሞውን እስከ መግለጽ አልፎ በውጪ ሀገር እንግሊዝም ይሁን አውሮፓም ውስጥ ይሁን ይሄን ያህል ብዙ አይደለም። አውሮፓ ውስጥ እንግሊዝ ላይ ትንሽ ማድረግ ይቻላል። አሜሪካ ግን በበለጠ ብዙ መስራት የሚቻልበት ነገር አለ። ኢትዮጵያን ቁጥራቸው ብዙ በመሆኑ የተነሳ ከሰልፍም ባሻገር የፓርላማ ተመራጮች፣ የኮንግረስ ተመራጮች፣ ሌሎቹ ደግሞ የሴኔት ተመራጮቻቸውን የአሜሪካ መንግስት በኢትዮጵያ ላይ የሚወስደውን አቋም እንዲቃወሙ ስራ መስራት ይችላሉ። በምርጫው ወቅት ድምጻችንን ሰተናል፣ አሁን በምንፈልግልህ ሰዓት ላይ እንዲህ አይነት ነገር እንድታደርግልን ማለት ይችላሉ። እና የራሳቸውን ቅስቀሳ በማድረግ የአገሪቷን ሁኔታ በማስረዳት የሚባለው ነገር ውሸት የሆነውን ነገር ውሸትነቱን በሚገባ እንዲረዳ አድርገው በመንግስቱ በአሜሪካ መንግስት ላይ በራሱ ላይ ጫና የማድረግ ስራ መስራት ይችላሉ። በሌሎችም ተቋማት ላይ በሚዲያዎች ላይ ስራ መስራት ይችላሉ። እሱ አንዱ ገጽታ ነው። ግን ትልቁ ነገር ያለው እዚህ ሀገር ውስጥ ነው። ቅድም እንዳልኩት እዚህ ሀገር ውስጥ በተቻለ መጠን መንግስት ህዝቡ ይሄንን ነገር በሚገባ የሚያቅበት ከዛ በኋላ ለሚመጣው ማንኛውም ነገር ልክ የአድዋ አይነት መንፈስ ይዞ ወገቡን አጥብቆ የኢኮኖሚ ቀውስ ቢመጣ፣ ሌላ ተጽዕኖ ቢመጣ እየተራበ ክብሩና ነፃነቱን ማስከበር ያለበት ህዝብ እንደሆነ ሀብታም ድሃ ከሁሉም የተለያየ ቋንቋ፣ ብሔር፣ እምነት የመጣው በሙሉ ልክ አድዋ ላይ ጣሊያንን ተጋፍጦ በቆመበት መንፈስ ምንም አይነት መስዋዕትነት ከፍሎ ይህን ፈተና በሚያልፍበት መንገድ አገሩን መቃኘትና ህዝቡን ማሳተፍ የሚጠይቅ ነገር አለ። እኔ በእኔ በበኩሌ እዚህ ሀገር ላይ ሌላ ሀገር ላይም ፕሮቴስት የሚደረግባቸው ሁኔታዎች በኤምባሲዎች በራፍ ላይ ነው ፕሮቴስት። እና አሜሪካ እና እንግሊዝ ኤምባሲ በራፍ ላይ በሚሊዮን የሚቆጠር ሰው የአዲስ አበባ ህዝብ ሀንድስ ኦፍ ኢት ከኢትዮጵያ ላይ እጃችሁን አንሱ የሚል ሰላማዊ ሰልፍ የማያደርግበት ምንም ምክንያት የለም። ያንን ለማድረግ ደግሞ ወደኋላ የሚል ህዝብ በካድሬ ተቀስቅሶ የሚወጣ አይደለም ብዬ ነው ማስበው። በውስጡ እያየው የመጣው ነገር አለ። ይሄን ነገር እውቀቱ እንዲኖረው ይሄ ነገር እንዲረዳ ከተደረገ ተጽዕኖ የማድረግ እድላቸው ሁሌ የሚሰፋው በዚህ ደረጃ አንድ ሆኖ የቆመ ህዝብ የለም ብለው ሲያስቡ ነው። ስለዚህ እዚህ ይህንን አይነት ነገር መሰራት አለበት። በጎረቤታችን ደግሞ በዙሪያችን ደግሞ ባሉ አገሮች የበለጠ መሰራት ሱዳን ያው ከግብፅ ጋር የምትሸርበው ነገር አለ፣ የጀመረችው ነገር አለ። ነገር ግን ሌሎቹ እንደ ጅቡቲ፣ ሶማሊያ እነሱ በተወሰነ ደረጃ ከኢትዮጵያ ጋር በአንድ ላይ የሚቆሙበትን ሁኔታ መፍጠር ይጠይቃል። በተለይ ግን በአሁኑ ሰዓት ላይ በዚህ አይነት የውጭ ኢንተርፌረንስ የውጭ መንግስታት ጣልቃ ገብነት እንደፈለጋችሁ ልዘዛችሁ የሚል ነገር የማይዋጥላት በዚህ የተነሳም ብዙ ችግር የደረሰባት ኤርትራ አለች። ኤርትራ በተለይ ከዚህ ከለውጡ በኋላ እኔ ታስታውሳለህ፣ በተለያዩ ቦታዎች ላይ ኢትዮጵያና ኤርትራ ስትራቴጂክ ወዳጆች ናቸው። ኢትዮጵያን ጠልቶ ኤርትራን የሚወድ ኤርትራን ወዶ ኢትዮጵያን የሚጠላ የውጭ ኃይል ፈጽሞ ሊኖር አይችልም። አንድ አድርገው ነው የሚያዩን። ስለዚህ እኛ ቋሚ ወዳጅነት፣ ቋሚ ጥቅም ያለን ሁለት አገርና ህዝብ ነን። በዚህ ደረጃ ነው ሪሌት ማድረግ ያለብን የሚለው ነገር በተግባር እየታየ ነው። ስለዚህ ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ስትራቴጂክ የሆነውን ግንኙነት የበለጠ የሚያጠናክር በአንድ ላይ የሚቆሙበትን ሁኔታ የበለጠ የሚፈጥር ስራ አጥብቆ በመስራት ጥልቀት እንዲኖረው በማድረግ ሁለቱ ህዝቦች በአፍሪካ ቀንድ አንድ ላይ በሚሆኑበት ሰዓት ላይ ተጽዕኖ አሳዳሪነታቸው በውጭ የሚመጣ ማንኛውም ተጽዕኖ የማይንበረከኩ መሆናቸው ትልቅ ትርጉም ነው የሚኖር ያለው። ስለዚህ ይሄኛውንም ዳይሜንሽን ከኤርትራ ጋር የተጀመረው ነገር ተጠናክሮ የሚቀጥልበትን ሁኔታ ጨምሮ ይሄን ነገር መቋቋም ይቻላል። የውጭ መንግስታት አጠቃላይ ፖሊሲያቸው የሚቻላቸው ሆኖ አንተን ማናጋት፣ የአንተን መንግስት መቀየር፣ አሽከር የሚሆን ነገር የማምጣት ፍላጎታቸው እንደማያዋጣ ሲያውቁ ሁልጊዜም ካለው መንግስት ጋር መስራታቸው አይቀርም ያለው። ምክንያቱም የፖሊሲያቸው ከአንድ አካባቢ ከመውጣት ለቆ ከመሄድ ወይ ከመቋረጥ በቀጣይነት ባለው መንገድ መሄድ ያዋጣል የሚል ፖሊሲ ነው ያላቸው። እና ስትገፋቸው እንኳን ውጡ ብትላቸው እንኳን አይወጡም። የሚገርምህ ነገር ነው። ፕሬሰንስ መኖሩ ወሳኝ ነገር ነው ብለው ነው የሚያምኑት ያለው።
እና አንተ እዚህ ቆርጠህ መስመር አስመረ ስርዓት ባለው መንገድ ስራህን የምትሰራ ከሆነ ሳይወዱ በግድ ሌላው አማራጭ ውድቅ የሆነ በሚወጣበት ሰዓት ላይ ጤነኛ የሆነ ግንኙነት ከኢትዮጵያ መንግስት ጋር መመስረታቸው የማይቀር ነው። ይሄንን በሚገባ መስራት ይጠይቃል ያለው። ጥያቄዎች ቢቀሩም ብዙ ነው፣ ሌላ ጊዜ እንመለስበታለን። ሁሉ ነገር በአንድ ቀን ተጠይቆ አያልቅም። ግን እንደው ብጠይቅ ኖሮ በጣም ኢምፖርታንት ነው የምትለው ነገር ካለ አንድ ደቂቃ አንድ ሁለት ደቂቃ። ነገር የለም ሞሮርሌስ አንስታቸዋል። ለውይይታችን የሚበቃ ነው። አንዱ በጣም ኢምፖርታንት የሆነው ነገር እዚህ ስትራቴጂክ የሆነ አላያንስ ውስጥ ኤርትራን ጉዳይ ማንሳቱ ነው። ይህን ኤርትራን ጉዳይ እንደ መጨረሻ ነገር አንስቼ ምን ያህል ኮንክሪት ነው ብለህ ታየዋለህ? አንተ ኤርትራም ነበርክ፣ በመንግስታት ደረጃ ብቻ ሳይሆን ደግሞ ወደ ታች ወርዶ በህዝብ ደረጃ አሁን በውጭ የምናየው ነገር አለ። ኤርትራውያንና ኢትዮጵያውያን በጋራ ወጥተው በአሜሪካን በአውሮፓ አንዳንድ ቦታ የሚደረገውን ጣልቃ ገብነት ሲቃወሙ ነው የምናየው። በኢትዮጵያ ውስጥ ያ አንድነት በህዝብ ደረጃ እንዲሆን ምን በምን ደረጃ እየተሰራ ነው? በኢትዮጵያ ውስጥ እኮ አሁን ባለፉት ሁለት ዓመታት በግሞ ቅርብ ጊዜ ጠቅላላ ከሆነው ነገር ህዝብ ከኤርትራ ህዝብ ጋራ ከኤርትራ መንግስት ለመንግስትም የበለጠ የተቀራረቡበትን የበለጠ አንዱ ለአንዱ አለኝታ የሆኑበትን ሁኔታ እያሳየ የመጣ ነገር ነው። ለእኔ አዲስ አይደለም። እኔ ረጅም ጊዜ ከኤርትራ ህዝብ ጋር ያለኝ ግንኙነት ገና ከሰባ ዓመተ ምህረት በኢትዮጵያ አቆጣጠር ነው የሚጀምረው። ከአዲስ አበባ በቀይ ሽብር ሸሽቼ ወደ ትግራይ ለመሄድ መጀመሪያ ኤርትራ አስመራ ነው የሄድኩት። አስመራ እና በአስመራ ገጠሮች በሻቢያ አካባቢ ቆይቻለሁ ወደ ትግራይ ከመውረድ በፊት። ከዛ የሚጀምር እውቀት ነው ያለኝ። ያ ህዝብ የራሱ የፖለቲካ ድርጅቶች አላማ ይዘው የሚዋጉበት ወቅት ቢሆንም በእንደዚህ አይነት ፈታኝ ሰዓትም ይሁን ያ ነገር ካበቃም በኋላ ደግሞ ነጻነት ከተወሰደም በኋላ ከኤርትራ ባለስልጣናት የሚሆን ከኤርትራ ህዝብ ጋር ደግሞ እንደገና ተመልሼ በተገናኘሁበትም ሰዓት ላይ መሰረታዊ የሆነ ከዚህ ለፖለቲካ ድርጅቶች እንትን ስራ ማካሄጃ ከሚያካሄዱበት ፕሮፓጋንዳ በታች ያለው አመለካከት መቼም ቢሆን ጸረ ኢትዮጵያ ሆኖ ያግኝቸው አላውቅም። ህዝቡም በመንግስት ደረጃም ያሉት ከላይ ከሚያካሄዱበት ከሚናገሩት ድሮ ሲናገሩበት ከነበረው እሱንም አቆመዋል። ወደኋላ እንደዚ አይነት ነገር አይናገሩም። ድሮ ኢትዮጵያን ለነጻነቱ ትግል ለማጠናከሪያ ኢትዮጵያን ሰይጣናዊ አድርጎ የማቅረብ ነገሩ ቴምፖራሪ የሆነ የፖለቲካ ማሳለጫ። ከዛ በኋላ ግን እኔ በተለያየ ጊዜ ኤርትራ ባለስልጣናት ጋር በተነጋገርኩበት ሰዓት ላይ ተለያይቶ መለያየት የማይችል ህዝብ መሆኑን ነው ደግሞ የሚናገሩት ያለው። በእምነትም ሁሉም አይነት እምነቶች ያሉበት፣ በቋንቋ በባህል እርስ በርሱ የተሳሰረ ኢትዮጵያና ኤርትራ በጣም ተመሳሳይነት ያላቸው፣ በዚህም ቅድም ባልኩትም መንገድ እነሱም ስትራቴጂክ ጠላቶቻችን አንድ አይነት ናቸው ብለው የሚያስቡ እንደሆነ ነው የምረዳው። ለዚህ ነው እኔ ከመታፈኔ በፊት ይህንን ነገር በፊት ለፊት በአደባባይ የተናገርኩት ያለው። የውጭ የመንግስታት የውጭ ፖሊሲ የሚመራው ሁሉም አገሮች ቋሚ ጥቅም አላቸው ግን ቋሚ ወዳጅ የላቸውም የሚል ነው። እኔ ግን ለዚህ አይነቱ መርህ ሁልጊዜ የተለየ ነገር ይፈጠራል። ሁሌም እንግሊዞችና አሜሪካኖች ራሳቸውን የቋሚ ጥቅምም የቋሚ ጓደኝነትም መርህ ላይ ተመስርቷል ግንኙነታችን ነው የሚሉት እና ተመሳሳይ በሆነ መንገድም የዚህ ህግ ኤክሰፕሽን አለ። ኤርትራና ኢትዮጵያ የቋሚ ወዳጅነትም የቋሚ ጥቅም ትስስር ያላቸው ናቸው እንጂ በቋሚ ጥቅምና በቋሚ ጓደኝነት ላይ ያልተመሰረተ ነገር መሆን አይችልም ነው። ይህንን ያልኩበት ምክንያት ኤርትራን ህዝቡንም መንግስቱንም መሪዎቹንም አይቻልም። ይሄ ትልቅ ትርጉም ያለው ነገር ነው ለኢትዮጵያ። ይሄ ደግሞ በግልባጩ ለኤርትራም ትልቅ ትርጉም ነው ያለው እና ሁለቱ ትልቅ ኢንፍሉዌንስ ማድረግ ተጽዕኖ ማሳደር የሚያስችል አቅም በምስራቅ አፍሪካ የሚገነቡበትን ሁኔታ እየተመካከሩ መስራት እኔ ወሳኝ ነው ብዬ ነው ማስበዋል። በጣም አመሰግናለሁ አቶ አንዳርጋቸው። ፕራይም ሚዲያ አዲስ መንገድ ፕሮግራም ያደረገውን ጥሪ አክብረ ስቱዲዮችን ተገኝተን ይህን ያህል ሰዓት ወስደን ለመወያየት ፈቃደኛ ስለሆንክ በጣም አመሰግናለሁ። ሌላ ጊዜ ደግሞ በድጋሚ እንገናኛለን ብዬ ገምታለሁ። በጣም አመሰግናለሁ ለግብዣቸው።
የተከበራችሁ የፕራይም ሚዲያ አዲስ መንገድ ተከታታዮች ለዛሬ የነበረን ቆይታ ይሄን ይመስላል። ይሄንን ፕሮግራም ያዘጋጀሁት እኔ ጀዋር አደም ነኝ። ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ።